የበፊቱን የሙዚቃ አሰራር ስልት ሳይተው ነገር ግን እዛ ላይ የራሱ የሆነ ፍሌቨር የራሱ የሆነ መለያ ይዞ የመጣ ሙዚቀኛ ነው። ሜቢ ከዛ በፊት እኮ ሞዛርት እኮ ህጋ ያቅም ይሄ እሱ ደስ የሚለውን ያደርገው። ደስ የሚለውን ካደረገ በኋላ አንተ ያ ነገር ደስ ብለው እንደሱ መጫወት ፈለግ። ስለዚህ እሱ እንደሚያደርገው ተማርክ ማለት ነው። ይሄ ነው ስታንዳርድ የሚመስለው። ስታንዳርድ ማለት እንደ ገሌ ለመጫወት የፈለግክ ጊዜ ወይ እንደሱ ለማድረግ የፈለግክ ጊዜ ብቻ። ሰላም ሰላም፣ እንዴት ናችሁ? የ22 አዲስ ቤተሰቦች ሁሉም ሰላም ነው? ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት ቪዲዮ ለየት ያለ ቪዲዮ ነው። እስከ ዛሬ ካቀረብኩት ለየት ይላል። ብዙ ጊዜ እኔ የማደንቃቸውን የሙዚቃ አቀናባሪዎች እንድነግራችሁ ትጠይቁኝ ነበረ። እስከ ዛሬ ድረስ የትኛውንም አቀናባሪ ይሄ የእኔ የማደንቀው አቀናባሪ ነው ብዬ ከዚህ በፊት አልተናገርኩም። እንዲሁም ደግሞ በተለይ ስለ ኤልያስ መልካ አንዳንድ ሀሳቦችን እንድሰጥ በላይቭ ፕሮግራምም ላይ እየገባችሁ ትጠይቁኛላችሁ። በጣም ለማወቅ ትፈልጋላችሁ። እርግጠኛ ነኝ በሱ የሙዚቃ ህይወት ውስጥ የምታገኙት መልካም የሆነ ለእናንተ የሚጠቅማችሁ ትምህርት ስለሚኖር ነው እያስባለሁ። ስለዚህ ይህንን ከማሰብ ተነስቼ ኤልያስ መልካ በጣም ውጤታማና ተጽዕኖ ፈጣሪ ሙዚቀኛ የሆነበትን ምክንያቶች አንድ ሁለት እያለን የተወሰኑ ነጥቦችን እንመለከታለን። በስተመጨረሻም ኤልያስ መልካ በሸገር ኤፍኤም ላይ የጣዕም ልኬት የተባለ ፕሮግራም ላይ ቀርቦ ስለ ሙዚቃ አመለካከቱ የሰጠውን ወይም የራሱ ፍልስፍና ስለ ሙዚቃ ያለውን አመለካከት የሰጠውን ኢንተርቪው አቀርብላችኋለሁ። ስለዚህ ወደ መጨረሻ ላይ ራሱ በድምፅ ሲናገር ልትሰሙት ትችላላችሁ። በእርግጠኝነት የሚጠቅማችሁ ቪዲዮ ነው። አዳዲሶች ሰብስክራይብ አድርጉ። የዩቲዩብ የቤተሰቦች እናንተ ሼር አድርጉ። ላይክ እያደረጋችሁ ቪዲዮን ተመልከቱ። ኤልያስ መልካን ተጽዕኖ ፈጣሪና ውጤታማ ሙዚቀኛ እንዲሆን ካደረጉት ምክንያቶች መካከል አንዱ ወደ ሙዚቃው ሲገባ የነበረው ዝግጅት ነው። ኤልያስ መልካ ወደ ሙዚቃ በሚገባበት ጊዜ የተለያዩ የሙዚቃ ትምህርቶችን ወስዶ ነው ወደ ሙዚቃ የገባው። ምናልባት አብዛኞቻችን ያሬድ የሙዚቃ ትምህርት ቤት እንደተማረ እናውቃለን። ከዛ በፊት ግን ጊታር ጌታ ያውቃል ጋር ተምሮ ነበር። ጌታ ያውቃል ጊታር አስተምሮታል፣ እያሱም ጊታር አስተምሮታል እዛው እና እሱን ራሱ ኤልያስ መልካ በኢንተርቪው እየተናገረ ነው የሚሆነው። ስለዚህ የሙዚቃ ትምህርት ማግኘቱ በሙዚቃ ውስጥ ውጤታማ እንዲሆን አድርጎታል። ያሬድ የሙዚቃ ትምህርት ቤትም ያደረገው ቆይታ እንዲሁ በብዙ አቅጣጫ አግዞታል። ይሄ የመጀመሪያ ነገር ነው የሚሆነው። ወደ ሙዚቃ ሲገባ መጀመሪያ ስለ ሙዚቃ መሰረታዊ የሆኑ እውቀቶችን የሙዚቃ ክፍሎችን ቤዚክ ኤሌመንትስ ኦፍ ሚውዚክ የምንላቸው ሪትም፣ ሜሎዲ፣ ሃርመኒ ከዛም በተጨማሪ ደግሞ ቴክስቸሩን፣ ዳይናሚክሱን፣ ፒች እያልን እነዚህ በጣም ሰፊ የሆኑ ግን ሙዚቃን ሙዚቃ እንዲሆን ያሰኙትን ጠቃሚ የሆኑ ነገሮችን በማወቅ መጀመሩ በሙዚቃ ውስጥ ውጤታማ እንዲሆን አድርጎታል። ምክንያቱም የሚሰራቸው ሪትሞች መጀመሪያ መሰረታዊ የሆነውን የሪትም ሀሳብ ስለተረዳ በራሱ መንገድ መስራት እንዲችል አግዞታል። ሜሎዲም ላይ እንደምታውቁት በሜሎዲ በጣም ስፔሻሊ መጀመሪያ አካባቢ የሚሰራቸው ሙዚቃዎች ሜሎዲያቸው በጣም የተለዩ ናቸው። እንደውም ቀጥሎ ከሚመጡት ዜማዎች በድምፃውያን ከሚዜሙት ዜማዎች በተሻለ ሁኔታ ወይም ደግሞ እነዛን ዜማዎች ጓግተን እንድንጠብቅ የሚያደርጉትን ሜሎዲ ከፊት ያስቀድም ነበረ። በጣም በሜሎዲ ላይም ጥሩ እውቀትና ጥሩ አረዳድ ነበረው ማለት ነው። ይህም አንዱ የሙዚቃ ትምህርት በማግኘቱ ምክንያት ውጤታማ እንዲሆን ሆኗል ማለት ነው። ሃርመኒን ብትመለከቱ ጥሩ ጥሩ የሚሰራቸው ኮርዶች ምናልባት እንደውም እኔ አንድ ጊዜ የሰማሁት ሙዚቃ እንደው በጣም ደስ የሚል ኤፍኤም ሬዲዮዎች ላይ እንደ ኮንቲኒቲ ይጠቀሙበት የነበረ ነው። ሰዎችን ቃለመጠየቅ ወይም በስልክ ንግግር እያደረጉ በመሀል የሚለቁት ጃዚ የሆነ ብዙ ጊዜ አይሰማም የሆነ ዘጠናዎቹ አካባቢ ላይ የተለቀቀ ነው በጣም ደስ የሚል ኤልያስ መልካም የሰራውም አይመስለኝም ነበረ። ከዛ በኋላ ነው ያወቅኩት ጃዚ ነው፣ የጃዝ አይነት አጫወት ስልት ያለው ነው። እሱን ስንመለከት ሃርመኒው በጣም የሚገርም ሃርመኒ ያለው በጣም አርባቢ ያለው። ስለዚህ ለሌሎቻችሁም ትምህርት የሚሰጠው ነገር ምንድን ነው? መጀመሪያ ጥሩ የሆነ ቲዮሪ ወይም ደግሞ የሙዚቃ ንድፍ ሀሳብን አውቆ ወደ ሙዚቃው መግባት በሙዚቃ ህይወት ውስጥ ውጤታማ እንድንሆን ያደርጋል። በነገራችን ላይ አዲስ የዩቲዩብ ቻናል ከፍቻለሁ። ሊንኩ ዲስክሪፕሽን ቦክሱ ላይ አስቀምጬላችኋለሁ።
የገባችሁ ሰብስክራይብ አድርጉ። ከዚህ ቪዲዮ በኋላ የሰብስክራይበር መጠኑን መለከታለሁ። በእርግጠኝነት በጣም ከፍ እንደምታደርጉ ተስፋ አደርጋለሁ። ሰላማችሁ ይብዛ። ሌላው ኤልያስ መልካን ተወዳጅ ሙዚቀኛ እንዲሆን ካደረጉት ምክንያቶች መካከል ኤልያስ መልካ ቀደም ሲል ከሱ በፊት የነበሩትን ሙዚቀኞች የሚሰሯቸውን ስራዎች በደንብ አዳምጦ በደንብ ተረድቶ እንደመጣ ለመረዳት እንችላለን። እያንዳንዱ የሚሰራቸው ሙዚቃዎች የበፊቱን የሙዚቃ አሰራር ስልት ሳይተው፣ ነገር ግን እዛ ላይ የራሱ የሆነ ፍሌቨር፣ የራሱ የሆነ መለያ ይዞ የመጣ ሙዚቀኛ ነው። ኤልያስ መልካም ከመምጣቱ በፊት የሚገራርሙ ሙዚቀኞች ነበሩ። በጣም እንደዚሁ ኢንዲቪጁዋሊ የምንጠቅሳቸው ሙዚቀኞች ነበሩ። ከዛም በተጨማሪ ደግሞ እንደ ባንድ በጣም ተወዳጅ የሆኑ ሙዚቀኞች ያሉበት ባንዶችም ነበረ። ነገር ግን ኤልያስ መልካ ሲመጣ የራሱን የሆነ ቅርጽ፣ የራሱን የሆነ ያጫወት፣ ኢቭን ድምፆች እንኳን የሚጠቀማቸው ትራኮች ቀደም ሲል ከነበሩት ለየት እንዲል አደረገ። ስለዚህ ኤልያስ የሙዚቃውን ከዚህ በፊት የነበረውን የኢትዮጵያን ሙዚቃ አሻሻለ ሳይሆን የራሱን መልክ ይዞ መጣ ብለን ማለት እንችላለን። እሱ ከሱ በፊት የነበሩትን ሙዚቀኞችን እንደ ማነቃቂያ እንዲሁም ደግሞ የሚሰማቸውን ሙዚቃዎች ደግሞ እንደ ፋውንዴሽን ወስዷቸው በእነሱ ላይ የራሱን ደግሞ ፍሌቨር ይዞ እንዲወደድ ሆኗል። ስለዚህ ከዚህ በፊት የነበሩ ሙዚቃዎችን እኛ ከመስራታችን በፊት ሌሎች ሰዎች የሰሯቸውን ሙዚቃዎች ማወቃችን የራሳችንን የፈጠራ ክህሎት እንድናዳብር ወይም ደግሞ በምን አይነት አቅጣጫ እንድንጓዝ የራሳችንን ልዩነት መፍጠር እንድንችል የሚያግዘን ስለሆነ ከዚህ በፊት የተሰሩ ሙዚቃዎችን ማዳመጣችን፣ መመልከታችን በጣም ነው የሚጠቅመን። ስለዚህ ይህንንም እንደ አንድ ነጥብ ልንወስደው እንችላለን። ሌላኛው ነጥብ ኤልያስ መልካ በጣም ኮሚትድ ሙዚቀኛ ነበረ። በዚህም የተነሳ ያለውን ጊዜ ለመስጠት በፍጹም ለሙዚቃ አይሰስትም ነበረ። ምናልባት ብዙዎቻችሁ በተለያዩ ሚዲያዎች ላይ ሰምታችኋል፣ ያለማቋረጥ ለረጅም ሰዓታት እስከ 3 ቀን ድረስ ሙዚቃን እየሰራ ይቆይ ነበር። ከዚህም የተነሳ ምናልባት የጤናው ሁኔታ ሁሉ እንደተጎዳ እናውቃለን። ሙዚቃን ሲሰራ ጊዜውን አይሰስትም ነበረ። ትኩረቱን ሙሉ ለሙሉ ሰጥቶ የሚፈልገውን ነገር እስኪመጣለት ድረስ ደጋግሞ ደጋግሞ ይሰራ ነበረ። እንደምታውቁት ኤልያስ መልካ ሙዚቃ ማቀናበር ከጀመረ ለረጅም ጊዜ ሳያቋርጥ 3 ቀን ድረስ እንደሚሰራ ሰምተናል፣ ያው ሁላችንም እናውቃለን። እና ከዚህ የተነሳ የኢንተርቪው ጊዜ ሁሉ እንዳለፈበት ሲናገር ሰምቻለሁ። ስለዚህ በጣም ኮሚትር ነው፣ ጊዜውን ይሰጣል፣ ትኩረቱን ይሰጣል፣ ሀሳቡን ሰጥቶ እሱ ላይ ብቻም ሳይሆን የሚሰራው ሙዚቃ ላይ ብቻ ሳይሆን አልፎ ደግሞ የሚሰራላቸውን ድምፃውያኖች እነሱንም ሼፕ በማድረግ አቅጣጫ በማሳየት ደረጃ ብዙ ስራዎችን ይሰራል። ምክንያቱም እሱ የሚያስበው አንድ ሙዚቃ በጣም ጥሩ ነው የሚባለው የሙዚቃ መሳሪያው አሬንጅመንቱ የተሻለ ስለሆነ ብቻ ሳይሆን ድምፁም በአጠቃላይ በድምር ውጤቱ ጥሩ ሲሆን እንደሆነ ሲናገር እንዲሁ ይደመጣል። ለዛሬ የመጨረሻ የምነግራችሁ እንዲሁ ለሙዚቃ ያለው አስተሳሰብ የሙዚቃ ፊሎሶፊው ደግሞ ለየት ያለ ነው። ምናልባት አሁን የምትሰሙት ከዚህ በኋላ የምትሰሙት አንድ ኢንተርቪው አለ ሸገር ኤፍኤም ላይ የጣዕም ልኬት የተሰኘ ፕሮግራም ላይ ከሙዚቀኞች ጋር ያደረገው ቃለ መጠየቅ ነበረ። እነሱ የሚጠይቁትና እሱ የሚመልሰው መልስ ትንሽ አንዳንዴ የተቃረነ ሊመስል ይችላል፣ ግን እዛ ውስጥ ያለውን የሙዚቃ አስተሳሰብ ወይም ደግሞ ነፃነቱን የምትመለከቱበት ነው የሚሆነው። ስለዚህ እሱን ተመልከቱትና የእናንተን ሀሳብ ደግሞ በኮመንት ቦታው ላይ ጻፉልኝ። አዳዲሶች ሰብስክራይብ አድርጉ፣ የዩቲዩብ የቤተሰቦች ለሌሎች ሰዎች ሼር አድርጉ፣ ላይክ እያደረጋችሁ ቪዲዮን ተመልከቱ። አመሰግናለሁ። ሰላማችሁ ይብዛ። ቻው። ስታንዳርዱ ምንድን ነው? የአንድ ሙዚቃ ጥሩ ነው መጥፎ ነው ከተባለ ከኤልያስ ከአንተ እንደምሰማው በቃ ህዝቡ ጋር በትክክል መድረስ ከቻለ ይመስለኛል። ስታንዳርዱ እንደሱ ብቻ ነው። አሁን ለምሳሌ ክላሲካል ላይ አንድ ሰው እንደ ሞዛርት መጫወት እፈልጋለሁ አለ። ከዛ በኋላ ሞዛርት እንደ ሞዛርት ነው መጫወት የፈለገው ሰውዬ፣ አንተ ሞዛርትን ታውቃለህ አሉ። እንግዲህ ከዛ በኋላ የሞዛርትን ሊጫወት ብሎ ሞዛርት እንደዚህ የማያረገውን አረገ። ለምሳሌ ክላሲካል ላይ ከፊውዝ ወደ ፎርዝ አይኬድም ነገር ሞዛርት እንደዛ አይሄድም። ሰውዬ የፈለገው እንደ ሞዛርት ነው መጫወት የፈለገው። አይ እንደ ሞዛርት የምትጫወት ከሆነ ሞዛርት እንደዚህ አያረግም ነበረ፣ ሞር ደግሞ ሞዛርት እንደውም ብዙ እንደዚህ ነበር የሚያረገው ብላ ያን ህግ ትሰጠዋለህ ሰውዬው። ያ የሙዚቃ ህግ አይደለም፣ እንደ ሞዛርት የመጫወት ህግ። ስለዚህ እንደ ሞዛርት ለመጫወት ሄደ። እንግዲህ ክላሲካሉን በለው የሞዛርትን ብሉስም በለው ከፈለግ፣ የፈለገውን በለው ችክችካም በለው፣ ግን ያንን ለመጫወት የፈለገ ሰውዬ እንደዛ ስለሆነ መጫወት የፈለገው ያንን ደግሞ አንተ ስለምታውቅ ይዛ ነግ ነው።
ተማረ ማለት ነው። ይሄ ነው ስታንዳርድ። ስታንዳርዱ የሞዛርት ለመጫወት ከሆነ ሙዚቃን ለመጫወት ግን አይደለም በፍጹም። ሙዚቃ ብዙ አይነት ስለሆነ ማለት ህግ ሁሉ ግዜ መጫወት የምትፈልገው ነገር ለዛ ለምትፈልገው ነገር ያለው መስፈርት መስፈርትም ይሆነው ለምን እንደሆነ ያንን ስለፈለክ ማለት ነው እንጂ ህግ ለምንም አርት ህግ ወጥቶ ያለቀ ከሆነ ፈጠራ አለቀ ማለት ነው። ስታንዳርድ ካለ ኦሬዲ ተፈጥሮ አልቋል። ከዛ ውጭ ይቻላል ከዚህ ውጭ ይቻላል ምናምን የምትለው ነገር የለም። ግብቷል እንደሱ ከሆነ ፈጠራ መሆኑን በቃ ያስፈልግማ አይደለም። አንድ ነገር ለመጫወት ብሉስ ለመጫወት 12 ባር ብሉስ ለመጫወት የፈለገ ሰው የ12 ባር የፈለገው ያን ከሆነ መጀመሪያ የተጫወተው ሰው ማንም ይሆን እንደሱ ለመጫወት ፈልጋለሁ ካለ እውነት ነው። እንደሱ ለመጫወት ከሆነ እነዛ ሰዎች እንደዚህ ያደረጉ ነበረ እንደዚህ ደግሞ አያደረጉ ነበረ ብለህ ነው ህግ የምታወጣው። አለበለዚያ ለማንኛውም ማለት ይለግጥም ለምንም ነገር እኮ ህግ የለም። እንደ ገሌ እገጥማለሁ ካልክ ነው የገሌ ህግ ያለው። ሰውየው ሜቢ ከዛ በፊት እኮ ሞዛርት እኮ ህግ አያውቅም። ይሄ ነው ይሄኔ እሱ ደስ የሚለውን ያደረገው። ደስ የሚለውን ካደረገ በኋላ አንተ ያ ነገር ደስ ብሎ እንደሱ መጫወት ፈለግ። ስለዚህ እሱ እንደሚያደርገው ተማርክ ማለት ነው። ይሄ ነው ስታንዳርድ የሚመስለኝ። ስታንዳርድ ማለት እንደ ገሌ ለመጫወት የፈለግክ ጊዜ ወይ እንደሱ ለማድረግ የፈለግክ ጊዜ ብቻ እንጂ ሙዚቃን ለመጫወት የሆነ ፈጠራ ለመፍጠር የፈለገ ሰው በሙሉ ህግ አይደለም። ያ ህግም ያለ አይመስለኝም። አርት ላይ እንደ ገሌ ይፈልጋሉ እስካላልክ ድረስ